ሰላም ብያለሁ ውድ ተማሪዎች ሀብታሙ ለገሰ ነኝ። በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በተሰኘው የዩቲዩብ ቻናሌ የተለያዩ የኢኮኖሚክስ ሌክቸር ቪዲዮዎችን አፕሎድ እንደማድረግላችሁ ይታወቃል። ዛሬም ከፍሬሽማን ኢንትሮዳክሽን ቱ ኢኮኖሚክስ ቻፕተር 4 ቲዮሪ ኦፍ ፕሮዳክሽን ኤንድ ኮስትስን ይዤ መጥቻለሁ ማለት ነው። እንግዲህ ከእናንተ ደግሞ የሚጠበቅ ነገር አለ። እኔ ካለኝ ሰዓት ላይ ለምንም አብቃቅቼ እነዚህን ቪዲዮ ይሰራላችሁ። እናንተ ደግሞ ለተቀሩት ጓደኞቻችሁ እንዲደርስ ሼር ማድረግ፣ እስካሁን ሰብስክራይብ ያላደረጋችሁ ደግሞ ተማሪዎች ሰብስክራይብ በማድረግ ቻናሉን ማገዝ ትችላላችሁ ማለት ነው። ያን በማድረግ ቻናሉን መደገፍና ማገዝ ትችላላችሁ። እንግዲህ ላለፉት 2-3 ወራት ጠፍቼ ነበረ። እንግዲህ አሁን ተመልሻለሁ። በቻልኩት አቅም ላገዛችሁ ሞክራለሁ። እናንተም ደግሞ ቻናሉን በመደገፍ ሼር በማድረግ ለጓደኞቻችሁ እንዲደርስ በማድረግ በተለያዩ የሶሻል ሚዲያ ፕላትፎርሞች በማስተዋወቅ ቻናሉን ማገዝ ትችላላችሁ ማለት ነው። ያው እስካሁን 19800 አካባቢ ሰብስክራይበር አለው። ለዚህ በጣም አመሰግናለሁ። ግን ደግሞ እየሰራውኝ ያለሁት ትምህርት ነውና ማስተምረውም በነፃ ነውና ከዚህ በላይ ተማሪዎችን እንዲደርስና እንዲያግዝ ፈልጋለሁ። ያን ደግሞ ማድረግ የምትችሉት እናንተ ተማሪዎች ናችሁ። ለጓደኞቻችሁ እንዲደርስ በማድረግ በማስተዋወቅ እስኪ ለዛሬ እንኳን ሁላችሁም ፌስቡክ ፔጃችሁ ላይ እንኳን ብትለቁት በጣም ብዙ ተማሪ ወደዚህ ቻናል ይመጣል፣ መጠቀም ይችላል ማለት ነው። አዘ ኤንድ ኦፍ ዘ ዴይ ሁሉም ተማሪ ማምጣት የሚችልበት ሁኔታ ነው ያለው። ምክንያቱም ተማሪዎች አሁን እርስ በርስ ሳይሆን የሚወዳደሩት ከተቀመጠው ፊክስድ ከሆነ ግሬድ ጋር ስለሆነ ሁሉም ተማሪ ማወቅ፣ ሁሉም ተማሪ የተሻለ ውጤት ማምጣት ይችላልና ለጓደኞቻችሁ ሼር ብታደርጓቸው በጣም ደስ ይለኛል ማለት ነው። ስለዚህ ዛሬ የምናየው እንግዲህ ቻፕተር 4 ቲዮሪ ኦፍ ፕሮዳክሽን ኤንድ ኮስት ነው። እንግዲህ ከዚህ በፊት በነበረው ቻፕተር ላይ ቲዮሪ ኦፍ ኮንሱመር ቢሄቪየር አይተን ነበረ። ስለዚህ ስለ ሃውስሆልድ ነበር ያየነው። ስለ ዋን ኦፍ ዘ ዲሲዥን ሜኪንግ ዩኒት which is the household the consumer ነበር ያየነው። and the ultimate objective of the household ደግሞ ዩቲሊቲ ማክሲማይዜሽን ነበርና ባላቸው በጀት እንዴት ዩቲሊቲያቸውን ማክሲማይዝ ለማድረግ እንደሚሞክሩ አይተናል ቻፕተር 3 ላይ። ቻፕተር 4 ደግሞ ቲዮሪ ኦፍ ፕሮዳክሽን ነው። ስለዚህ ስለ ቢዝነስ ፈርም ነው የምናወራው ማለት ነው። and as you all know the ultimate objective of the business firm is to maximize profit። ዋናው ዓላማቸው ትርፍን ማክሲማይዝ ማድረግ ነው። እንግዲህ ከዚህ በፊት እንዳልኳችሁ እናንተ ሰፈር ያለ አንድ ዳቦ ቤት በሌሊት ተነስቶ ዳቦ የሚጋግረው የአካባቢው ማህበረሰብ እንዳይራብ አዝኖ አይደለም፣ ትርፍ ለማትረፍ ስለሚፈልግ ነው። እናንተም ደግሞ ከሱ ላይ በሌሊት ሄዳችሁ ዳቦ የምትገዙት በጠዋት የምትገዙት ዳቦ የጋገረው ሰውዬ ወይ ደግሞ ዳቦ ጋጋሪው ወይ ባለው ዳቦ ቤቱ የጋገረው ዳቦ እንዳይበላሽበትና እንዳይከስር አስባችሁለት አይደለም፣ ለራሳችሁ ዩቲሊቲ ኦር ሳቲስፋክሽን ነው። ስለዚህ ቻፕተር ላይ የምናየው ስለ አምራቾች ነው ማለት ስለ ፕሮዳክሽን ነው የምናየው። ፕሮዳክሽን ደግሞ ካለ ደግሞ በነፃ አይደለም። ፋክተርስ ኦፍ ፕሮዳክሽን ወይ ደግሞ ኢንፑቶችን እንጠቀማለን። ላንድ፣ ሌበር፣ ካፒታል፣ ኢንተርፕረነርሺፕ አቢሊቲ። እነሱ ደግሞ በነፃ አይደሉም፣ ኮስት አላቸው። ለምሳሌ ለሰው ጉልበት we have to pay wage አይደለም፣ ለሌበር ማለት ነው። ለላንድ ደግሞ ሬንት እንከፍላለን። ለካፒታል ኢንተረስት ሬት አለ። ለኢንተርፕረነርሺፕ አቢሊቲ ደግሞ ፕሮፊት አለና ስለዚህ ኮስቱንም አብረን እናያለን ማለት ነው። አብራችሁን ቆዩ። እንግዲህ ከዴፊኒሽን ነው ያው የምንጀምረው። እንግዲህ ከዴፊኒሽንስ ኦፍ ፕሮዳክሽን ነው። ከዛ ፊት ግን ሮ ማቴሪያልስ ይልድስ ለሳቲስፋክሽን ቱ ዘ ኮንሱመርስ ባይ ዜምሰልቭስ። እንግዲህ እነዚህ ጥሬ እቃዎች ራይት፣ ጥሬ እቃ የምንላቸው ነገሮች ለሰዎች የሚሰጡት ሳቲስፋክሽን፣ ለኮንሱመር የሚሰጡት ሳቲስፋክሽን በጣም ዝቅተኛ ነው። ፕሮሰስ ተደርገው ወደ ፋይናል ጉድና ሰርቪስ እስከሚቀየሩ ድረስ in order to get better utility from raw materials they must be transformed into output. The raw material should be converted or transformed into output so as to drive high level of satisfaction from the raw materials. It should be transformed into output. However, transforming raw materials into output requires inputs such as land, labor, capital and entrepreneurship ability. ስለዚህ ሮ ማቴሪያልን ወደ አውትፑት ስንቀይረው የምናገኘው ሳቲስፋክሽን የምናገኘው ቫልዩ ከፍተኛ ይሆናል። ነገር ግን ይሄን ለመቀየር ደግሞ የሚያስፈልገን ኢንፑት አለ ማለት ነው። ለምሳሌ መሬት ያስፈልጋል፣ ሌበር ያስፈልጋል፣ ካፒታል ያስፈልጋል፣ እንዲሁም ኢንተርፕረነርሺፕ አቢሊቲ ያስፈልጋል ማለት ነው። in short, production is the process of transforming input into output. ስለዚህ ፕሮዳክሽን የምንለው ኢንፑቱን ወደ አውትፑት ትራንስፎርም የምናደርግበት ፕሮሰሱን ነው ማለት ነው። that is called production. It can be also defined as the act of creating value or utility. እንግዲህ መጀመሪያ ላይ እንዳልነው ሮ ማቴሪያል የሚሰጠው ሳቲስፋክሽን በጣም ዝቅተኛ ነው። ግን ወደ አውትፑት ትራንስፎርም ካደረግነው በኋላ ትልቅ የሆነ ቫልዩ ክሬት እናደርጋለን፣ ዩቲሊቲ ክሬት እናደርጋለን። that's why we define production as the act of creating value or utility. ፕሮሰሱ ነው ፕሮዳክሽን ይባላል፣ transforming input into output. The end products of the production process are outputs which could be tangible goods or intangible service. እንግዲህ ብዙ ጊዜ ሰዎች ፕሮዳክት ሲባል የሚሸወዱት ነገር ምንድነው?
ፕሮዳክት ሲባል አይምሯቸው ላይ የሚመጣው የሆነ የሚጨበጥ የሚያዝ ነገር ብቻ ነው። ነገር ግን ፕሮዳክት ስንል ጉድና ሰርቪስን ይይዛል ማለት ነው። ሶ ጉድ ታንጀብል ነው። ለምሳሌ ሳሙና፣ ዘይት ምናምን ብንል ታንጀብል ነው። አሁን ለምሳሌ እኔ ለእናንተ የሰጠሁት ያለው ነገር ደግሞ ሰርቪስ ነው። የሆነ ታቅፋችሁት አትሄዱም እውቀቱን መቼም አይደለ፣ አገልግሎት ነው። ሶ ኤዱኬሽን፣ ሄልዝ ምናምን ላቸው ነገሮች ደግሞ እነዚህ ደግሞ ሰርቪስ ናቸው። ሁለቱም ግን ምንድነው ኢትስ ፕሮዳክት ራይት። ጉድም ሊሆን ይችላል ታንጀብል፣ ኢንታንጀብል ሰርቪስም ሊሆን ይችላል። ሁለቱም ፕሮዳክት ነው ማለት ነው። ሶ ፕሮዳክሽን ኢዝ ዘ ፕሮሰስ ኦፍ ትራንስፎርሚንግ ኢንፑት ኢንቱ አውትፑት ራይት። ኢንፑት ኢንቱ አውትፑት። ሶ ፕሮዳክሽን ደግሞ ፈንክሽን አለው። ልክ ቻፕተር 2 ላይ ቻፕተር 3 ላይ ለምሳሌ ቻፕተር 2 ላይ ስለ ዲማንድ ፈንክሽን ሰፕላይ ፈንክሽን አይተናል። ቻፕተር 3 ላይ ደግሞ ኮንሰምፕሽን ዩቲሊቲ ፈንክሽን አይተናል። ስለዚህ በተመሳይ ለፕሮዳክሽን ፈንክሽን አለ ማለት ነው። ፕሮዳክሽን ፈንክሽን ኢዝ ቴክኒካል ሪሌሽንሺፕ ቢትዊን ኢንፑት ኤንድ አውትፑት። ስለዚህ በኢንፑት እና በአውትፑት መካከል ያለውን ቴክኒካል ሪሌሽንሺፕን የሚያሳየን ፈንክሽን ፕሮዳክሽን function እንለዋለን ማለት ነው። So it shows the maximum output that can be produced with fixed number of input and the existing technology, right? So because if there is technological advancement, right, there is a room or a possibility to increase the levels of output given the previous levels of input, or it is possible to produce the previous levels of output with lower input. ስለዚህ ቴክኖሎጂ ሪሜን ኮንስታንት አድርገን ራይት ፕሮዳክሽን ፈንክሽን የምንለው ማክሲመም አውትፑት ዛት ካን ቢ ፕሮዲውስ ዊዝ ፊክስድ ነምበርስ ኦፍ ኢንፑት ነው የሚያሳየን ማለት ነው። ሶ ፕሮዳክሽን ፈንክሽን ሜይ ቴክ ዘ ፎርም ኦፍ አልጀብሪክ ኢኩዌሽን ቴብል ኦር ግራፍስ ኤንድ ጀነራል ኢኩዌሽንስ ኦፍ ፕሮዳክሽን ፈንክሽን ካን ቢ ፎር ኢንስታንስ ቢ ዲስክራይብድ አስ እዚህ ጋር እንደምታዩት ኳንቲቲ አስ ፈንክሽንስ ኦፍ x1 x2 x3 አፕ ቱ xn። እነዚህ ግን ጉዶች ሳይሆኑ ፋክተርስ ኦፍ ፕሮዳክሽን ናቸው። ለምሳሌ x1 ሌበር ሊሆን ይችላል፣ x2 ደግሞ ላንድ ሊሆን ይችላል፣ x3 ካፒታል ሊሆን ይችላል፣ xn ኢንተርፕረነርሺፕ ፕሮፐርቲ ሊሆን ይችላል። ስለዚህ የተለያዩ ፋክተርስ ኦፍ ፕሮዳክሽኖች ናቸው ማለት ነው። አስ ፈንክሽንስ ኦፍ ዋት ኳንቲቲ አስ ፈንክሽንስ ኦፍ ዘ ኢንፑትስ ነው ማለት ነው፣ ወይ ደግሞ ፋክተርስ ኦፍ ፕሮዳክሽን ናቸው። ለዛ ነው እዚህ ጋር q is output and q1 up to from x1 up to xn are different types of input ነው ማለት ነው። ስለዚህ ኢንፑቶቹ ኤክሶጂነስ ቫሪያብል ናቸው፣ ዌል ኳንቲቲ ደግሞ ኢንዶጂነስ ቫሪያብል ነው። ወይ ደግሞ ኢንፑቶቹ ኢንዲፔንዳንት ቫሪያብል ናቸው፣ ኳንቲቲ ወይ ደግሞ ሌቭልስ ኦፍ አውትፑት ደግሞ ዲፔንዳንት ቫሪያብል ነው። ወይ ደግሞ ኢንፑቶቹ ኤክሶጂነስ ቫሪያብል ናቸው ጊቭን ናቸው ማለት ነው። ኳንቲቲ ደግሞ ኢንዶጂነስ ቫሪያብል ነው። በእነዚህ በኢንፑቶቹ ኳንቲቲ ነው ዲተርማይን የሚደረገው ማለት ነው። ሶ ዚስ ኢዝ ፕሮዳክሽን ፈንክሽን። ሶ ኢንፑት ደግሞ ስንል ያው አውትፑት ኢዝ ፈንክሽንስ ኦፍ ኢንፑት ነው ብለናል። ስለዚህ ኢንፑት ደግሞ ስንል ደግሞ ኢንፑት ሁለት አይነት ኢንፑት አለ። ቫሪያብል ኢንፑት አለን and then fixed ኢንፑት ደግሞ አለን ማለት ነው። ሶ ስማቸው ራሱ ኢንዲኬት ያደርጋል ምን አይነት ኢንፑቶች ናቸው የሚለውን። ሶ we have variable input and fixed input. So fixed inputs are those inputs whose quantity cannot be readily changed when the market condition indicates that an immediate adjustment in output is required. ስለዚህ fixed input ምንለው right ምንም እንኳን አውትፑት ቼንጅ ቢያደርግም ወይ ደግሞ አውትፑትን ቼንጅ ማድረግ አስፈላጊ ቢሆንም ነገር ግን ያንን ኢንፑት ማንጨምረው ወይ ደግሞ ማንቀንሰው ከሆነ for the given periods of time fixed የሚሆን ከሆነ that input is fixed input. So fixed inputs are those inputs whose quantity cannot be readily be changed when the market condition indicates that an immediate adjustment in output is required. ስለዚህ ምርት መጨመርም መቀነስም ቢያስፈልግ ያንን ኢንፑት ማንጨምረውና ማንቀንሰው ከሆነ ያ ኢንፑት ፊክስድ ኢንፑት ነው ማለት ነው። in fact no input is ever absolutely fixed but may be fixed during an immediate requirement. ስለዚህ ሁሉም የትኛውም ኢንፑት ሁልጊዜም ፊክስድ ነው ብለን ላናስብ እንችላለን። ለምሳሌ አሁን እናንተ የምትማሩበት ዩኒቨርሲቲ ምናልባት የአንድ ብራንች ብቻ ካለው ሶ ላንድ ፊክስድ ነው ማለት ነው። ግን ሌላ ብራንች ከከፈተ ዜን ቫሪያብል ይሆናል ማለት ነው። ስለዚህ የሆነ ፊክስድ ኢንፑት ሁልጊዜ ፊክስድ ነው ማለት አይደለም ማለት ነው። ሁልጊዜ ፊክስድ ነው ማለት አይደለም፣ ቼንጅ ሊያደርግ ይችላል ማለት ነው። ሶ ለዛ ነው ኢንፋክት ኖ ኢንፑትስ አር ኤቨር አብሶሉትሊ ፊክስድ but may be fixed during an immediate requirement. So for example, if the demand for beer rises suddenly in a week, the brewery factory cannot plant additional machinery overnight and respond to the increased demand. So ለምሳሌ የብሬሪ ፋክተሪ ለበዓል አካባቢ የቢራ ዲማንድ በጣም ቢጨምር ኦቨርናይት ሌላ አዲስ ማሽነሪ አምጥተው አይተክሉም። ምናልባት የሰራተኛ ቁጥር ላይ ጨምሩ ይችላሉ፣ ቫሪያብል ኢንፑት ነው ማለት ነው። ነገር ግን ማሽነሪውን ግን ኦቨርናይት ደብል አያደርጉትም ለዛች ጊዜ ዲማንድ ስለጨመረ። ስለዚህ ማሽነሪው ምንድነው ማለት ነው? ፊክስድ ኢንፑት ነው ማለት ነው እዛ ካምፓኒ። ሶ ሌሎች ተጨማሪ ኤግዛምፕሎች ለመስጠት ቢልዲንግስ፣ ላንድስ፣ ማሽነሪ አር ኤግዛምፕልስ ኦፍ ፊክስድ ኢንፑት because their quantity cannot be manipulated easily in the short periods of time. ስለዚህ
በትንሽ ጊዜውት ቼንጅ ስለማናረገው ስለማይቀየር አውትፑት ቢጨምርም ቢቀንስም ፊክስድ ኢንፑት ፊክስድ ስለሆነ ነው ፊክስድ ኢንፑት የምንለው ማለት ነው። ለምሳሌ አንድ ካምፓኒ ቢያመርትም ባያመርትም ካምፓኒው እስካለ ድረስ የጥበቃ ሰራተኛ ያስፈልገዋል። ስለዚህ የጥበቃ ሰራተኛው ፊክስድ ኢንፑት ነው ማለት ነው። ካምፓኒው ቢያመርትም ባያመርትም ጥበቃ ያስፈልገዋል ራይት። ስለዚህ ፊክስድ ኢንፑት ነው። ሶ አንድ ጥበቃ ብቻ ከሆነ ካምፓኒ የሚቀጥረው አንድ ጥበቃ ቢያመርትም አንድ ጥበቃ ነው ባያመርትም አንድ ጥበቃ ነው ማለት ነው። ኢንኬስ ግን ቫሪያብል የሚሆንበት አግባብ ሊኖር ይችላል። ምናልባት ምርት ሲጨምር የጥበቃው ቁጥር መጨመር ካለበት ቫሪያብል ኢንፑት ይሆናል ማለት ነው። ቫሪያብል ኢንፑት ይሆናል ማለት ነው። So variable inputs are those inputs whose quantity can be altered almost instantaneously in response to the desired change in output. ይሄ ደግሞ ምርት መጨመር ስንፈልግ የምንጨምረው ምርት መቀነስ ስንፈልግ ደግሞ የምንቀንሰው እንደፈለግን ኢንስታንታኒየስሊ ማኒፑሌት የምናደርገው variable input ይባላል ማለት ነው። So the quantities can be easily be diminished when the market demand for the product decreases and vice versa. ስለዚህ እኛ ለምናመርተው ምርት ገበያ ላይ ያለው ዲማንድ ከቀነሰ variable input ይቀንሳል። እኛ ለምናመርተው ምርት ገበያ ላይ ያለው ፍላጎት ከጨመረ variable input ይጨምራል ማለት ነው። So the best example of variable input is unskilled labor. So unskilled labor is best example of variable input. So አስፈላጊ ሲሆን ሃይር ይደረጋል ዜን ካላስፈለገ ደግሞ ፋይር ይደረጋል ማለት ነው። ስለዚህ ሊቀጠርም ሊባረርም ይችላል ማለት ነው። ስለዚህ this is the difference between fixed input and variable input. እንግዲህ አሁን ፊክስድ ኢንፑት እና ቫሪያብል ኢንፑት ብለን የከፈልነው ምን ለማየት ነው? ፕሮዳክሽን ፔሪድን ለማየት ነው። ምክንያቱም ፕሮዳክሽን ፔሪድን ዲተርማይን የምናደርገው based on the combinations of the fixed and variable input ስለሆነ ማለት ነው። ስለዚህ ሾርት ረን እና ሎንግ ረን ፕሮዳክሽን ፔሪድ አለ። ስለዚህ ሾርት ረን ስንል 5 ዓመት 10 ዓመት ወይ ደግሞ 20 ዓመት ማለት አይደለም። ሎንግ ረን ስንል 50 ዓመት 100 ዓመት 250 ዓመት ማለት አይደለም። ሶ ሾርት ረን ምንለው a period of time in which at least the quantity of one input is fixed ከሆነ ሾርት ረን እንለዋለን ማለት ነው። ካምፓኒውስ ካሉት ራይት ካምፓኒውስ ካሉት የተለያዩ ኢንፑቶች ውስጥ ቢያንስ አንደኛው ኢንፑት ፊክስድ ከሆነ ራይት ፊክስድ ከሆነ ቼንጅ የማያደርግ ከሆነ ዜን ሾርት ተርም ፕሮዳክሽን ፔሪድ ላይ ያለው ካምፓኒ ማለት ይቻላል ማለት ነው። እዛ ነው እዚህ ጋር ኢን ኢኮኖሚክስ ሾርት ረን ሪፈርስ ቱ ዘ ፔሪድ ኦፍ ታይም ኢን ዊች ዘ ኳንቲቲ ኦፍ አት ሊስት ዋን ኢንፑት ኢዝ ፊክስድ። ከአንድ በላይ ሊሆን ይችላል ግን አት ሊስት ዋን ኢንፑት ፊክስድ ከሆነ ዜን ካምፓኒ ሾርት ተርም ፕሮዳክሽን ፔሪድ ላይ ነው ማለት ነው። ሶ ኢን አዘር ወርድስ ዘ ሾርት ረን ኢዝ ዘ ታይም ፔሪድ ዊች ኢዝ ኖት ሰፊሽንት ቱ ቼንጅ ዘ ኳንቲቲ ኦፍ all inputs so that at least one input is fixed. ስለዚህ ሁሉንም ኢንፑት ለመቀየር በቂ ጊዜ አላገኘም ማለት ነው ካምፓኒው። ስለዚህ ሾርት ተርም ፕሮዳክሽን ፔሪድ ነው። so here it should be noted that short term periods of different firms have different durations. so ለምሳሌ አንዳንዱ በ2 ወር እና በ3 ወር ብራንች ሊከፍት ይችላል፣ ተጨማሪ ሰራተኛ ሊጨምር ይችላል፣ ተጨማሪ ማሽነሪ ሊገዛ ይችላል። ስለዚህ ወዲያውኑ ወደ ሎንግ ረን ሽፍት አደረገ ማለት ነው። አንዳንዱ ደግሞ 70 ዓመት 80 ዓመት ቆይቶ አንድ ቦታ ላይ ብቻ የሚያመርት አንድ ማሽነሪ ብቻ ያለው ሊሆን ይችላል። so that's why we can say that it should be noted that short run production of different firms have different durations, right? Different durations. So firms can change the quantity of all their input within months while it takes more than a year, right? or years for other types of firms. ስለዚህ ለአንዳንዱ ወዲያው ተሳክቶ ሎንግ ረን ላይ ሊገባ ይችላል። አንዳንዱ ደግሞ ለብዙ ዓመታት በተመሳሳይ ፕሮዳክሽን ሲስተም ውስጥ ሊቆይ ይችላል እና ሾርት ረን ላይ ሊሆን ይችላል ማለት ነው። ያው ሎንግ ረን እዚህ ተቃራኒ ነው። ሎንግ ረን ላይ all inputs are variable. so consider the firms that uses capital as fixed input and labor as variable input. so እንደ ኤግዛምፕል የሆነ ካምፓኒ አለ ወይ ደግሞ ፈርም አለ ብለን ኮንሲደር እናድርግ። so fixed input ካፒታል ነው and variable input ደግሞ labor ነው። so given the assumptions of the short term production functions the firms can increase output only by increasing the labor it uses. ምክንያቱም labor ምንድነው ብለናል? variable input ነው ብለናል። ስለዚህ ምርት መጨመር ከፈለግን መጨመር የምንችለው variable inputን ብቻ ነው because we assume that the capital is fixed, right? ስለዚህ hence its production function can be given as quantity as a function of labor because capital is fixed, right? because capital is fixed. so where Q is output and L is quantity of labor and the production function shows different levels of output that the firms can produce by efficiently utilizing different units of labor and the fixed capital. ምክንያቱም ካፒታል ፊክስድ ነው። ስለዚህ ሌበር ሲጨምር ያው ኳንቲቲ ሊጨምር ይችላል፣ አውትፑት
ሲቀንስ ደግሞ አውትፑት ሊቀንስ ይችላል። ስለዚህ ያን ሪሌሽንሺፕ ነው የሚያሳየው ማለት ነው ፕሮዳክሽን ፈንክሽናችን። ሶ ለዚህ ነው እዚህ ጋር the production function shows different levels of output that the firms can produce by efficiently utilizing different units of labor and the fixed capital የሚለው ማለት ነው። ሶ ሌላኛው ኮንሴፕት ቶታል አቨሬጅ እና ማርጂናል ፕሮዳክት ነው። እንግዲህ ይሄንን ከቲዮሪ ኦፍ ኮንሰምፕሽን ላይም ያየናቸው ኮንሴፕቶች ናቸው። ሶ ስለ ዩቲሊቲ ስናወራ ቶታል ዩቲሊቲ፣ ማርጂናል ዩቲሊቲ ስናወራ ነበርና እነዛው ኮንሴፕቶች ናቸው። ልዩነቱ ምንድነው? ያኛው ኮንሰምፕሽን ነበር ስለ ሃውስሆልድ፣ ይሄኛው ደግሞ ፕሮዳክሽን ነው ስለ ምርት ነው ማለት ነው የምናወራው። ስለዚህ ከዛ አንግል ነው ማለት ነው። ሶ ቶታል ፕሮዳክት ኢዝ ዘ ቶታል አማውንት ኦፍ አውትፑት that can be produced by efficiently utilizing a specific combinations of variable input and fixed input. So ስሙም ኢንዲኬት እንደሚያደርገው ቶታል ፕሮዳክት ነው። So increasing the variable input while some other inputs are fixed can increase the total practice only up to a certain point. So እንግዲህ fixed input fixed ነው ብለናል አማውንቱ፣ variable input ደግሞ ይጨምራል ይቀንሳል። ስለዚህ fixed input ሳይጨምር ለምሳሌ ማሽነሪ fixed input ቢሆን ሌበራችን እየጨመረ በሄደ ቁጥር መጀመሪያ ላይ ምርት ይጀምራል፣ የምርት ቁጥር እየጨመረ ይሄዳል። ግን እስከ certain point ነው። So in general the total product function in the short run follows a certain trends. Initially it increases at an increasing rate. መጀመሪያ ላይ at an increasing rate ይጨምራል። ለምሳሌ 10 ከነበረ ወደ 20፣ 20 የነበረው ደግሞ ወደ 40፣ ከ10 ወደ 20 ሲሄድ በ10 ነው የጨመረው፣ ከ20 ወደ 40 ሲሄድ ደግሞ በ20 ነው የጨመረው። so it is increasing at an increasing rate and then increases at a decreasing rate። ከዛ በኋላ increase at a decreasing rate ለምሳሌ ከ40 ወደ 45፣ ከ45 ወደ 47 ከጨመረ ከ40 ወደ 45 ሲጨምር በ5 ነው የጨመረው፣ ከ45 ወደ 47 ደግሞ ሲጨምር በ2 ነው የጨመረው ማለት ነው። and then reach maximum points and eventually falls as the quantity of the variable input rises. ስለዚህ ትሬንድ የራሱ ትሬንድ አለው ማለት ነው። መጀመሪያ total product increases at an increasing rate as the number of variable input increases and then increases at a decreasing rate as the number of variable input increases and then reach maximum point and then eventually start to decline, right, as the numbers of the variable input increases. ሌላኛው ማርጂናል ፕሮዳክት ነው። እንግዲህ you are familiar with marginal practice even from our previous class discussions, right? አይደለም ታስታውሳላችሁ። so marginal ማለት additional extra ማለት ነው። so it is a change in output attributed to the additions of one unit of the variable input to the production process, other inputs being constant. ስለዚህ አንድ ተጨማሪ ሰራተኛ ስንጨምር በዛ ሰራተኛ ምክንያት የሚመጣ ተጨማሪ ምርት is marginal product. so labor ከሆነ marginal product of labor፣ capital ከሆነ marginal product of capital እንለዋለን ማለት ነው። so for instance the change in total output resulting from employing additional workers holding other input constant is called the marginal product of labor. ስለዚህ አንድ ተጨማሪ ሰራተኛ በማምጣታችን ምክንያት የሚጨምረው ቶታል ፕሮዳክት ላይ የሚጨምረው levels of output ወይ ደግሞ ምርት marginal product of labor ይባላል ማለት ነው። so in other words the marginal product of labor measures the slope of total practice curve at a given point in time. ምክንያቱም marginal product is a change in total product because of change in labor ነው። ስለዚህ total product y axis ላይ ብናስቀምጠው ሌበርን ደግሞ x axis ላይ ብናስቀምጠው the change in y because of change in x slope ነው። ስለዚህ the change in total product with respect to laborም the same slope ነው ማለት ነው። እንግዲህ እዚህ ጋር በግልጽ እንደተቀመጠው derivation መጠቀም እንችላለን ካልኩሌት ለማድረግ we can use derivation መጠቀም እንችላለን። ኖርማል ዳታ ደግሞ በቴብል ደግሞ የተሰጠን ደግሞ ከሆነ ደግሞ change መጠቀም እንችላለን ማለት ነው። so as to calculate the marginal product, right? marginal productን calculate ለማድረግ ይሄን ፎርሙላ መጠቀም እንችላለን። so marginal product of labor is equal to derivations of total product with respect to labor ወይ ደግሞ the change in quantity of total product ማለት ነው with respect to labor is called marginal product of labor ማለት ነው። ስለዚህ additional products because of additional input ማለት ነው። ሌበር ከሆነ ሌበር ይሆናል፣ ካፒታል ደግሞ ከሆነ ካፒታል ይሆናል ማለት ነው። ስለዚህ ይሄ marginal product of labor ነው ማለት ነው። so in the short run the marginal product of variable input first increases reaches maximum and then eventually decreases to the extent of being negative. ስለዚህ ልክ እንደ ቶታል ፕሮዳክት marginal product መጀመሪያ ይጨምራል and then ማክሲመም ይደርሳል፣ right? ማክሲመም ይደርሳል። ከዛ በኋላ ዲክላይን ማድረግ ይጀምራል። ግን ከቶታል ፕሮዳክት ለየት የሚያደርገው ምንድነው? ኔጌቲቭ ሁላ ሊሆን ይችላል ማለት ነው። ማርጂናል ፕሮዳክት ኔጌቲቭ ሊሆን ይችላል። ምክንያቱም አንድ ሰራተኛ ስትጨምሩ ወይ ደግሞ አንድ ሌላ ኢንፑት ስትጨምሩ ምርትን የሚቀንስ የሚሆንበት ደረጃ ድረስ ሊደርስ ይችላል ማለት ነው። so this
as we continue to combine more and more of the variable input with the fixed input, the marginal practice of the variable input increases initially and then it's going to decline. And if it is beyond the carrying capacity of the fixed input, then the levels of output will decline. ስለዚህ ከፊክስድ ኢንፑታችን ከመሸከም አቅሙ በላይ ደግሞ ቫሪያብል ኢንፑት ከጨመርን ዜን ማርጂናል ፕሮዳክት ኔጌቲቭ ሁላ ሊሆን ይችላል ማለት ነው። ወደ ተማሪዎች ሼር ማድረግ ሰብስክራይብ ማድረግ እንዳይረሳ። ሌላኛው አቨሬጅ ፕሮዳክት ነው። አቨሬጅ ፕሮዳክት ነው እንግዲህ አማካይ ማለት ነው አቨሬጅ። ስለዚህ ጀስት ማካፈል ነው የፎርሙላው፣ ብዙም ሰዓት ማጥፋት አያስፈልግም። ሶ ማርጂናል ፕሮዳክት ኦፍ ሌበር ስንል ማርጂናል ፕሮዳክት ኦፍ ሌበር ስንል the change in total practice because of change in labor ወይ ደግሞ derivations of total practice with respect to labor ነበረ። እዚህ ጋር ግን ቀጥታ ቶታል ፕሮዳክት ለሌበር ነው የምናካፍለው፣ ምክንያቱም አቨሬጅ ነው እየፈለግን ያለነው አማካይ ራይት። ሶ the average product of an input is the levels of output that each unit of input produces, right? So on average በአማካይ እያንዳንዱ ዩኒት የሚያመርተው ነው። ምናልባት የመጀመሪያው 10 ሊያመርት ይችላል፣ ሁለተኛው ደግሞ 20 ሊያመርት ይችላል። እኛ ግን አቨሬጁን ስንሰራ 10 ሲደመር 20 ሲካፈል ለ2 15 ነው ማለት ነው። So it tells us the mean contributions of each variable input to the total practice. And mathematically it is the ratio of total practice to the numbers of the variable input. ስለዚህ ይሄ በጣም ስትሬት ፎርዋርድ የሆነ ኮንሴፕት ነው። ምናልባት ጥያቄ ካላችሁ ኮሜንት መስጫ ላይ ታስቀምጡልኛላችሁ። So the average product of labor first increases, reaches maximum and eventually declines. ስለዚህ the same pattern ነው የሚከተሉት። marginal product, total product and average product initially increase and then reach maximum and then start to decline. But the difference is that a marginal product will decrease, right? Will decrease even to the extent of being negative. Negatives can be addressed later. So the average product curves can be measured by the slope of the ray originating from the origin to the point where total product curves, right? ምክንያቱም አቨሬጅ ስለሆነ አማካይ ስለሆነ እያንዳንዱ ፖይንት ላይ ያለውን ስንሰራ ጀስት ከኦሪጂን ሚነሳ ላይን እየሰራን ኮኔክት እያደረግን በቀላሉ ኮምፒት ማድረግ እንችላለን ማለት ነው። ፎር ኤግዛምፕል the average product of labor at L2, right? ለሁለተኛው ሌበር is the ratio of total product 2 over L2 ነው ማለት ነው። ሶ ያን ደግሞ በላይን ኮኔክት በማድረግም የዛን የላይኑን ስሎፕ በማግኘትም ማወቅ እንችላለን ማለት ነው። ሶ this is identical to the slope of ray A, right? ሶ እዚህ ጋር እንደተቀመጠው የዚህ ስሎፕ ካገኛችሁ right የዚህን ስሎፕ ካገኛችሁ አቨሬጅ ፕሮዳክት ኦፍ ሌበር አገኛችሁ ማለት ነው። ለምሳሌ ሌበር 1 ከሆነ እዚህ ጋር ቶታል ፕሮዳክት 1 አለ፣ ሁለቱ ሲካፈል ያለው ነው ማለት ነው። ዜን ሌበር 2 ቶታል ፕሮዳክት 2 አለ፣ ቶታል ፕሮዳክት 3 ዲቫይድ ባይ ሌበር 3 አቨሬጅ ፕሮዳክት ይሰጣል ማለት ነው። ሶ እዚህ ጋር እንደምታዩት ቶታል ፕሮዳክት አኒቨርሰሪ ሼፕ ነው። ሶ ኢኒሺያሊ ኢት ኢንክሪዝ አት አን ኢንክሪዚንግ ሬት። እዚህ ጋር እንደምታዩት መጀመሪያ ላይ ሌበር በትንሽ ሲጨምር ቶታል ፕሮዳክት በጣም ነው የሚጨምረው። ከሆነ በኋላ ግን ሌበር በጣም እየጨመረ ግን ቶታል ፕሮዳክት በትንሽ ነው የሚጨምረው። እንዘን ማክሲመም ይደርሳል እንዘን ዲክላይን ያደርጋል ማለት ነው። ቶታል ፕሮዳክት ማክሲመም ደርሷል ማለት ማርጂናል ፕሮዳክት ቶታል ፕሮዳክት ማክሲመም ደርሷል ማለት ራይት እዚህ ጋር እንደምታዩት ኤክስ ላድርግበት። ማክሲመም ደርሷል ማለት ማርጂናል ፕሮዳክት ደግሞ ዜሮ የሚሆንበት ነው። ቢኮዝ ማርጂናል ፕሮዳክት ኢዝ ስሎፕ ኦፍ ቶታል ፕሮዳክት። ሶ የሆነ ፖይንት ማክሲመም ፖይንት ነው ካላችሁ እዚህ ፖይንት ላይ ስሎፕ ዜሮ ነው። ከዚህ ፖይንት በፊት ፖዚቲቭ መሆን አለበት ስሎፕ፣ ከዚህ ፖይንት በኋላ ደግሞ ኔጌቲቭ መሆን አለበት። አለበለዚያ ከዚህ ፖይንት የተሻለ ሌላ ሃየር ፖይንት አለ ማለት ነው ፖዚቲቭ ከሆነ። ስለዚህ ኔጌቲቭ መሆን አለበት። እዚህ ፖይንት ላይ ግን ዜሮ ነው። ስለዚህ ማርጂናል ፕሮዳክት ዜሮ ሲሆን ቶታል ፕሮዳክት ማክሲመም ይሆናል። ሶ ማርጂናል ፕሮዳክት እየጨመረ ከሆነ ቶታል ፕሮዳክት አት አን ኢንክሪዚንግ ሬት ይጨምራል። ማርጂናል ፕሮዳክት እየቀነሰ ግን ደግሞ ፖዚቲቭ ከሆነ ቶታል ፕሮዳክት ይጨምራል አት ዲክሪዚንግ ሬት። ማርጂናል ፕሮዳክት ዜሮ ሲሆን ቶታል ፕሮዳክት ማክሲመም ይደርሳል። ማርጂናል ፕሮዳክት ኔጌቲቭ ሲሆን ራይት ቶታል ፕሮዳክት መቀነስ ወይ ደግሞ ዲክላይን ማድረግ ይጀምራል ማለት ነው። the other concept is about the relationship between marginal product of labor and average product of labor ነው። so when average product of labor is increasing marginal product of labor is greater than average product of labor. so average product of labor እየጨመረ ከሆነ marginal product of labor ከaverage product of labor ይበልጣል ማለት ነው። so እዚህ ጋር እንደምታዩት marginal product of labor ከaverage product of labor ይበልጣል። ስለዚህ average product of labor ምን ያደርገ ነው እየጨመረ ነው። እዚህ ፖይንት ላይ ደግሞ average product of labor is equal to marginal product of labor ነው። ስለዚህ at that point average product of labor maximum point ላይ ደረሰበት ፖይንት ነው ማለት ነው። average product of labor ደግሞ ከmarginal product of labor ከበለጠ average product of labor እየቀነሰ ነው ማለት ነው። so this is the relation between average product of labor and marginal product of labor. just to summarize, when average product of labor is increasing
marginal product of labor greater than average product of labor. When average product of labor is at maximum, marginal product of labor is equal to average product of labor. When average product of labor is decreasing, marginal product of labor is less than average product of labor ነው ማለት ነው። So this is the relationship between average product of labor and marginal product of labor. So example አለ። ይሄን ኤግዛምፕል ሰጥተን የመጀመሪያውን ፓርት እናቆማለን። So suppose that the short run production functions of certain cut flour furnace is given by Q or level of output is equal to 4KL minus 0.6 K square minus 0.1 L square. ስለዚህ አሁን ሌበርም ካፒታልም ፊክስድ ሊሆኑ አይችሉም ወይ ደግሞ ቫሪያብል ሊሆኑ አይችሉም ምክንያቱም ሾርት ተርም ፕሮዳክሽን ፔሪድ ላይ ስላለ ስለዚህ ቢያንስ አትሊስት ዋን ኢንፑት ሹድ ቢ ፊክስድ ስለዚህ ካፒታል ፊክስድ ነው የሚል ጊቨን ሰጥቶናል 5 ነው ካፒታል አውቀናል ሶ የመጀመሪያው ኩዌስችን ምንድነው ዲተርማይን ዘ አቨሬጅ ፕሮዳክት ኦፍ ሌበር ፈንክሽን ስለዚህ አቨሬጅ ፕሮዳክት ኦፍ ሌበር ፈንክሽኑን ዲተርማይን አድርጉ ነው ሶ እዚህ ጋር አስቀምጬዋለሁ ጥያቄውን እንዲታየን ከለር ልቀይር ሶ ዲተርማይን ዘ አቨሬጅ ፕሮዳክት ኦፍ ሌበር አሁን አንድ ነገር ያስፈልገናል መጀመሪያ አቨሬጅ ፕሮዳክት ኦፍ ሌበር ፎርሙላውን ማስታወስ አለብን ሶ አቨሬጅ ፕሮዳክት ኦፍ ሌበር is equal to total practice over the numbers of labor ነው right ስለዚህ በእኛ ኬስ ቶታል ፕራክት ማለት ያው ኳንቲቲ ነው ኦቨር ሌበር ነው ማለት ነው ስለዚህ 4KL right by the way K 5 ነው ተብለናል ሶ ቀጥታ ሰብስቲት ማድረግ እንችላለን K 4KL minus 0.6 K square minus 0.1 L square ኦቨር ምንድነው የምናደርገው ማለት ነው ኦቨር ሌበር ነው የምናደርገው ቶታል ፕራክት ኦቨር ሌበር ሶ ምንድነው የምናገኘው ሶ 4K እናገኛለን ምክንያቱም ሌበር ኦቨር ሌበር 1 ነው 1 times 4K ነው minus 0.6 K square over L አለን እዚህ ጋር ምክንያቱም ሌበር ስለሌለ ማጣፋት አንችልም minus 0.1 ሌበር እናገኛለን ምክንያቱም ሌበር ስኩዌር ነው ኦቨር ሌበር ስናደርገው ዜን ሌበር ኖር ላይ እንወስደውና 2 minus 1 ስለሚሆን ማለት ነው አዘ ኤንድ ኦፍ ዘ ዴይ ስለዚህ ይሄ ማለት in a place of K 5 ሰብስቲቱት ስናደርግ 4 ጊዜ 5 20 ነው ማለት ነው ማይነስ 5 ስኩዌር 25 ነው ሲባዛ በ0.6 15 ይመጣል ኦቨር ሌበር አለን ማለት ነው ማይነስ 0.1 ሌበር ጀስት ማካፈል ነው ያው እንዴት እንደመጣ እንድታውቁ ነው እንጂ ፈጠን እያልን መስራት እንችላለን ማለት ነው ሶ 0.1 ሌበር ይሆናል ማለት ነው ምናልባት ኮመን ዲኖሚኔተር እናድርግለት ካል ደግሞ 20L minus 15 minus 0.1 L square the whole over L ማድረግ እንችላለን ማለት ነው so this is the marginal so this is the average product of labor average product of labor ምጽፍበት ታብሌት በደንብ የተመቸኝ አይደለም so እዚህ ጋር 0.1 L square ነው ያደረኩት so this is average product of labor ማለት ነው ሁለተኛው at what levels of labor does total output of cut flour reach maximum so ቀደም ስናወራ ነበር ሪሌሽንሺፑን marginal product of labor ወደ ኋላ ልመልሳችሁና እዚህ ጋር ግራፍ ላይ እንደምታዩት marginal product of labor 0 ሲሆን total product maximum ይሆናል ስለዚህ መጀመሪያ marginal product of labor መፈለግ አለብን ማለት ነው so derivate አድርገን ነው እሱ የምናገኘው so we have to remember the formula for marginal product of labor marginal product of labor is equal to the derivations of total practice with respect to labor ስለዚህ በእኛ ኬስ derivations of right 4KL minus 0.6 K square minus 0.1 L square with respect to labor እናደርጋለን ማለት ነው so ይሄ ደግሞ ምን መሆን አለበት is equal to 0 መሆን አለበት ምክንያቱም marginal product of labor 0 ሲሆን total product maximum ስለሚሆን ማለት ነው so ይሄ ዴሪቬት እናደርገው 4K እናገኛለን I hope you remember the rule of derivation ይሄ raised to 1 ስለሆነ right then 1 times 4 ነው 4K 1 minus 1 ደግሞ 0 ነው ስለ n number raised to 0 1 ስለሆነ ለዛ ነው labor የጠፋው minus 0.6 K square respect to labor is going to be 0 ስለዚህ ይሄ 0 ነው የሚሆነው ይሄኛው ደግሞ 0.2 ይሆናል ማለት ነው so 0.2 labor 2 minus 1 ያው 1 ነው is equal to 0 ነው ማለት ነው so K ደግሞ we know that K is fixed and it's given which is equal to 5 so
4 times 5 20 ነው ማለት ነው minus 0.2 L ነው which is equal to 0 ማለት ነው so አሁን like termoችን sorry ይሄን we can shift to the left hand side of the equations or to the right hand side of the equations then negative የነበረው ወደ positiveነት ይቀየራል ማለት ነው so we are going to have 20 is equal to 0.2 L ስለዚህ both side we can divide it by 0.2 and by 0.2 so this will be cancelled out ስለዚህ 20 ሲካፈል ለ0.2 ይሆናል ማለት ነው so we can find the numbers of labor so labor is equal to 100 right labor is equal to 100 ስለዚህ labor 100 እናገኛለን ማለት ነው በዚህ መንገድ ነው ኮምፒውት ማድረግ የምንችለው so እናንተ መጽሐፍ ላይ በግልጽ ተቀምጦላችኋል so እሱንም መስራት ትችላላችሁ ማለት ነው የመጨረሻው ጥያቄ ሰብስቲቱት ማድረግ ስለሆነ ነው ያልሰራውላችሁ just የሚጠበቀው ከናንተ ምንድነው ሰብስቲቱት ማድረግ ነው so አሁን ሌበር አግኝተናል so ሶስተኛው ጥያቄ ምንድነው የነበረው maximum what will be the maximum achievable amount of cut flour production ነው ስለዚህ maximum amount ለማግኘት ሰብስቲቱት ማድረግ ነው so ሌበር 100 ነው ያገኘነው ስለዚህ 100 ሰብስቲቱት ማድረግ ነው ፕሮዳክሽን ፈንክሽኑ ላይ እናቃለን right 4 times capital 5 ነው ስለዚህ in a place of capital we just substitute 5 in a place of labor ደግሞ 100 ነው ያገኘነው 100 substitute አድርገን 0.5 0.6 and then 5 square ያው 25 ነው minus 0.1 times 100 square አለን ማለት ነው at the end of the day it is equal to 985 so this 985 is the maximum levels of output that can be produced by combining 100 units of labor and 5 units of capital ማለት ነው ስለዚህ 100 ሰራተኛና 5 ካፒታልን ኮምባይን በማድረግ ማክሲመም ሊመረት የሚችለው 985 units of the given commodity ነው ማለት ነው so በዚህ መንገድ የመጀመሪያውን ፓርት እንጨርሳለን ማለት ነው እንግዲህ ከናንተ የሚጠበቁ ነገሮች አሉ ላይክ ማድረግ ሼር ማድረግ ሰብስክራይብ ማድረግ እንዳይረሳ ለጓደኞቻችሁም ደግሞ ማጋራቱ እንዲሁ እንዳይዘነጋ በጣም አመሰግናለሁ thank you እንግዲህ ሰብስክራይብ ሳታደርጉ ያያችሁ ያላችሁ ልጆች ሰብስክራይብ ማድረግ እንዳይረሳ thank you አመሰግናለሁ